እሺ ስሜ ዓለም ገነነ ባላለሁ የሆነልኝ በጣም ብዙ ነው ትልቅም ነው እሺ ዓለም ከዛው አይኔ መጣውት እስኪ አጨብጭቡላት መጀመሪያ እና ከአራት ወር በፊት ነበር የመጣውት የመጣውበትም 7ኛ ወር ላይ እስከ 6 ወር ድረስ ኖርማል ነበር ጽንሴ ምንም አይነት ችግር አልነበረው 7ኛ ወር ላይ ለምርመራ ሄጄ መውጣት አለበት ተባለ እና በጣም ተደናገጥን እኔም ባለቤቴም በጣም ደንግጠን ነበር ከዛን ሳውነንና እንወስናለን ብዙ ነገር አሰብን እናም ወሰንን ለማስወጣት ከዛን ወዲያው ብዙም ሳንቆይ ለባለቤቴ እህት በጌታ ነች ለሷ ነገርናት ደወልንላት ወዲያው መጣችና በፍጹም አይሆንም አለች እግዚአብሔር ይሰጠውን ማንንም ሊወስደው አይችልም አለችን እናም ወዲያው ቻናሉን ከፈተችልኝ እኔ ቻናል ማይት በጣም ነው የምጠላው አልወድም በፍጹም ቻናል የተባለ ማለት ነው እና መጣች ቻናሉን ከፈተችልን አየቹ አሳየችኝ ከዛን ቶ ወዲያው ደወለች በማግስቱ እዚህ አብረን መጣን ገስታው ሲዘን ነበር እናም እግዚአብሔር ሰው አገኘኝ ቃል አወጣልኝ ልጅሽም ሰላም ነች ምንም አትሆንም አለኝ በአይን እኔ ተወጋው አለኝ እና ይሄው ምንም አይነት ሆዷ ላይ እብጠት የተባለ ነገር የለም ለጌታ ለኢየሱስ ክርስቶስ ክብር ስጡ የሚገርም ነው ሐኪሞቹ ተስፋ ቆርጠዋል ስለዚህ በ7ኛው ወር መውጣት አለበት አሉሽ ነገር ግን አንቺ እግዚአብሔርን አምነሽ ወደዚህ መጣሽ ከብዙ ችግር በኋላ እግዚአብሔር አምላክ ስሙ ይባረክ ተመልከቱ ጌታ ታድጓታል እግዚአብሔር አምላክ እስቲ ለጌታ ከዚህ በላይ ማጨብጨብ የሚችል ሰው ካለ ለጌታ እንደገና አጨብጭቡ ዛሬ የሞተ ነገር ያለቀለት ነገር እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ስም ትንሳኤ ያደርጋል አሜን ስለዚህ አንድ ሰው ለእግዚአብሔር ክብር ሲሰጥ ሳለ ለራሱ ይቀበላል አጨብጭቡ ኢየሱስ ክርስቶስ ጌታ ነው የሚገርም ነው እስኪ እንደው አሳይን እንደው ወደዚህ ዝቅ አርጊና ለህዝቡ ማሳይ እግዚአብሔር ይባረክ ያው ክብር ለጌታ ስጡ አሹ ሰይ ይውጣ የተባለ ይቋረጥ የተባለው ነገር ተቀጠለ ኢየሱስ ክርስቶስ ጌታ ነው ያድና ላስቲ አሜን በሉ ሃሌሉያ ማይ ጋድ እግዚአብሔር ይባረክ ከዛው ድረስ ነው ለምስክርነት የመጣሽው አዎ 3 ስፔሻሊስት ሐኪሞች ናቸው ያዩ 3 እና 3ቱም አንድ ቦታ ነው ወይስ የተለያየ ቦታ የት ነው እስቲ ስማቸው መነገር ይቻላል ሁለቱ ነው ማቆ ዶክተር ሰለሞን የሚባልና ዶክተር አዲስ ስማቸው ሳይሆን እንደው እንትኑን የሆስፒታሉ እዛው ሀገር ነው አዎ እዛው ሀገር ነው እና ስፔሻሊስቶች ናቸው አንደኛው ስፔሻሊስት ነው ዶክተር አዲሱ እና ሱም ተመሳሳይ ነገር ነው ተመሳሳይ ነው
ምንድነው ግን አሉ? ውሃ ሆድ ላይ? አዎ ሆድ ላይ ውሃ አቋጥሯል እና መውጣት አለባት። ላንቺም አደጋ ነው እሷም ብትወለድም ጥሩ ነገር አይሆንም። ሚገርም ነው ኢየሱስ ክርስቶስ ግን ጌታ ነው። አሜን። ባለ ብዙ ምሕረት ኢየሱስ ስሙ የተባረከ ይሁን። ዋው! የሚገርም ነው ኢየሱስ ክርስቶስ ጌታ ነው። እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስ ስም በሉ። ዛሬ የመሰከርሽለት አሜን፣ አዳነኝ ያልሽለት አሜን፣ የጌታ ስም አሜን፣ ለዘላለም አሜን፣ ሕፃኗንም አሜን፣ አንቺንም ይጠብቃል አሜን፣ በኢየሱስ ስም አሜን አሜን። በደሙ ተሸፍነሻል። ደስ ይያለሽ። እግዚአብሔርን እያመሰገንሽ በሰላም እጂ። ዋው! ሚገርም ነው ጌታ ይባርክ። እና ጌታን አመስግኑልኝ። ሲያመስግኑልኝ ለጌታ ልሰጣት ነው። ጌታ ይባርክ። ለጌታ ልሰጣት ነው ያለችው። በኢየሱስ ክርስቶስ ስም እጆቻችሁን አንሱ። እግዚአብሔር አምላክ ሆይ በሉ። ሳሙኤል እንደተሰጠ አሜን እንዲሁ ሰጣለችና አሜን። በኢየሱስ ክርስቶስ ስም አሜን። ከዛሬ ጀምሮ አሜን። ስሟ አሜን ቤቴል ነው። አሜን። የእግዚአብሔር ደጅ ነው። አሜን አሜን አሜን። ጌታ ይባረክ። በኋላ በዚህ እጸልይላታለሁ። ቤቴል ሆኗል ስሟ። አሜን። ደስ ይያለሽ። ጌታን ይባርክሽ እጂ ቤቴልን ይዘሽ። ሃሌሉያ! የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።